የኦማር አልበሽር አገዛዝ በወታደራዊ መፈንቅለ መንግስት ተጀምሮ በወታደራዊ መፈንቅለ መንግስት ፍጻሜውን አግኝቷል። የአልበሽር የፖለቲካ ህይወት በጦርነት ዜማ የተቃኘ ነው። በአውሮፓውያኑ 1989 ነበር አልበሽር የዛኔዋን የአፍሪካ ግዙፍ ሀገር ለማስተዳደር መንበሩን የተቆናጠጡት። አልበሽር ስልጣን ሲቆናጠጡ በደቡባዊና ሰሜናዊ ሱዳን መካከል በተከሰተ የእርስ በርስ ጦርነት ሀገሪቱ ትታመስ የነበረበት ወቅት ነበር። ሱዳን በአልበሽር አገዛዝ መባቻ ዳግም የተረጋጋች ብትመስልም ግጭቱ እንደ አዲስ አገረሸ። አልበሽር ዳርፉር አካባቢ ከባድ የጦር ኃይል ተጠቅሟል ተብለው ተወቀሱ። አልበሽር ስልጣን ከመቆናጠጣቸው በፊት ወታደራዊ አዛዥም ነበሩ። ኃላፊነታቸው ደግሞ በጆን ጋራንድ የሚመራውን በደቡብ በኩል የሚንቀሳቀሰውን አማጺ ቡድን መዋጋት። በሽር ፕሬዚዳንት ከሆኑ በኋላ ከጋራንድ ጋር እርቅ ቢያወርዱም ሙሉ ሰላም ሊሰፍን አልቻለም። አልፎም ደቡብ ሱዳናውያን የንገንጠል ጥያቄ አቀረቡ። በ2011 ላይ በተካሄደ ህዝበ ውሳኔ 99% ያክል ደቡብ ሱዳናውያን የንገንጠል ጥያቄውን ደግፈው ድምፅ ሰጡ። ከስድስት ወራት በኋላ ደቡብ ሱዳንና ሱዳን በይፋ ተለያዩ። ውድ የሁሌ አዲስ ሚዲያ ተከታዮች፣ በዛሬው ዝግጅታችን አልበሽርን በስህተት አሳልፎ የሰጡ ሱዳናውያን እያስከፈላቸው ያለውን መከራ እንቃኛለን። አብራችሁን ቆዩ። ሱዳንን ለ30 ዓመታት ያክል ያስተዳደሩት ኡመር ሐሰን አልበሽር በህዝባዊ አመፅ ከስልጣን ከተወገዱ በኋላ ሀገሪቱ ፖለቲካዊ ቀውስ ውስጥ ገብታለች። የአልበሽርን ከስልጣን መወገድ ተከትሎ ወታደራዊና ሲቪል አስተዳደርን ያካተተ ጊዜያዊ አስተዳደር ተቋቁሞ የነበረ ቢሆንም ወታደሮቹ የሲቪል አስተዳደሩን የሚመሩትን ጠቅላይ ሚኒስትር አብደላ ሐምዶክን በመፈንቅለ መንግስት ከስልጣን አስወግደዋል። መፈንቅለ መንግስቱን በመሩት ሁለቱ ጀነራሎች መካከል ግጭቱ ተፈጥሮ የተከሰከሰው ጦርነት እስካሁን መቋጫ አላገኘም። በጦርነቱ በሺዎች የሚቆጠሩ ሰዎች ሲገደሉ ሚሊዮኖች ደግሞ ከቀያቸው ተሰደዋል። የግጭቱ ዋና ተሳታፊዎች የሱዳን ጦርነትን የሚመሩት ጀነራል አብዱልፈታል ቡርሃን እና የፈጥኖ ደራሽ ኃይሎችን የሚመሩት ጀነራል መሐመድ ሐምዳን ደገሎ ወይም በቅጽል ስማቸው ሐሜቲ የሚባሉት ናቸው። በሁለቱም ኃይሎች መካከል እየተባባሰ የመጣው ግጭት መጨረሻ ያለው አይመስልም። እልቂቱ ወደ አስከፊ ደረጃ እየተሸጋገረ ነው። በሺዎች የሚቆጠሩ ባለቁበት በዚህ ጦርነት ከ11 ሚሊዮን በላይ ሰዎች ከቀያቸው ተፈናቅለዋል። በዚህ ጦርነት ህጻናትና ሴቶችን ጨምሮ ተጋላጭ የሆኑ የህብረተሰብ ክፍሎች ከባድ ጉዳት እየገጠማቸው ነው ተብሏል። በአንዳንድ አካባቢዎች ሴቶች ለወሲብ ባርነት እየተዳረጉ ነው የሚሉ አሰቃቂ ሪፖርቶች እየወጡ ነው። አስገድዶ መድፈርን ጨምሮ ሴቶች ለበርካታ ጾታዊ ጥቃቶች ተጋላጭ መሆናቸውም እየተነገረ ነው። ሱዳን በእርስ በርስ ጦርነቱ የተነሳ ወደ 3 ሚሊዮን የሚጠጉ ሰዎች ከ18 ወራት ባነሰ ጊዜ ውስጥ ሀገር ጥለው መሰደዳቸውን የተባበሩት መንግስታት ድርጅት ከቀናት በፊት አሳውቋል። ተመድ በእርስ በርስ ጦርነቱ ወቅት ተባብሷል ሲል የጠቀሰው ጭካኔ ለገፍ ስደቱ ዋነኛ ሰበብ ነው ብሏል። የተመድ የሱዳን የስደተኞች አስተባባሪ ማማዱ ዲያምባልዴ በቀጣይ 2 እና 3 ሳምንታት የተፈናቃይ ስደተኞች ቁጥር ከ3 ሚሊዮን ሊበልጥ እንደሚችል ለፈረንሳይ ዜና አገልግሎት ኤኤፍፒ ተናግረዋል። ከእነዚህ የሱዳን ስደተኞች መካከል 25,000 ያህሉ ባለፉት 2 ሳምንታት ብቻ ቻድ የገቡ ናቸው ሲሉም አክለዋል። ድንበር እየተሻገሩ ከሚሸሹት ተፈናቃዮች መካከል 80% ህጻናትና ሴቶች መሆናቸውንም ተገልጧል። እነዚህ ተፈናቃዮች በርካታ ኪሎ ሜትሮችን ሲጓዙ የድንበር ኬላዎችን፣ መሰናክሎችንና ሚሊሻዎችን በአስቸጋሪ ሁኔታ ለማለፍ ይገደዳሉም ተብሏል። ይህ አለመረጋጋትና ሰቆቋ ሱዳናውያንን ሀገር አልባ እንዳያደርጋቸው ተሰግቷል። ይህ በእንዲህ እንዳለ በእርስ በርስ ጦርነት እየታመሰች ያለችው ሱዳን ሌላ የከሸፈ ሀገር የመሆን ስጋት ላይ ናት ሲሉ የዓለም አቀፍ የረድኤት ድርጅት ኃላፊዎች እየተናገሩ ነው። በሀገሪቱ ያሉ የሲቪል ማህበረሰብ በታጣቂ ኃይሎች እየፈራረሱ መሆናቸውን ገልጸዋል። በሱዳን ውስጥ ያሉት ዋነኛ ተፋላሚዎቹ የጦር ሰራዊቱና የፈጥኖ ደራሽ ኃይሉ እንዲሁም በርካታ አነስተኛ ታጣቂ ቡድኖች በሰላማዊ ነዋሪዎች ላይ መጠነ ሰፊ ዘረፋዎችን እየፈጸሙ ነው ሲሉ የኖርዌይ የስደተኞች ምክር ቤት ኃላፊ ጆን ኤግላንድ ገልጸዋል። ታጣቂዎቹ የራሳቸውን የህዝባቸውን ቤቶች እያወደሙ ነው፣ ወገኖቻቸውን እየጨፈጨፉ ነው ብለዋል። ለ19 ወራት በዘለቀው የሱዳን የጦር ሰራዊትና ፈጥኖ ደራሽ ኃይል የሚያደርገው የስልጣን ሽኩቻ ጦርነት ከ10 ሚሊዮን በላይ ነዋሪዎች ተፈናቅለዋል። እንዲሁም በርካቶች ለረሃብ እንዲጋለጡ ምክንያት ሆኗል። በአሁኑ ወቅት ሱዳን በዓለማችን ከፍተኛው የሰብአዊ አደጋ የተጋረጠባት፣ ከባድ ረሃብ እንዲሁም ከፍተኛ የህዝብ ቁጥር የሚፈናቀልባት መሆኑን አይቻለው ሲሉ ሱዳንን ከጎበኙ በኋላ ኃላፊው ተናግረዋል። የዓለም የጤና ድርጅት በሱዳን ረሃብ በሁሉም ስፍራዎች ተንሰራፍቷል ሲል መስከረም ወር ላይ አስጠንቅቆ ነበር። በሱዳን የረድኤት ድርጅት በገንዘብ ድጋፍ እጥረት ምክንያት ስራቸውን ለማቋረጥ ተገደዋል። በአገሪቱ ያለው የሰብአዊ እርዳታ መታጣት ከፍተኛ ቀውስ መፍጠሩን ኃላፊው ገልጸዋል። በርካቶች በረሃብ አለንጋ እየተገረፉ ነው ያሉት ኃላፊው ረሃብ በጦር መሳሪያነት ጥቅም ላይ እየዋለ መሆኑን አስጠንቅቀዋል። አንዳንድ የረድኤት ድርጅት በአውሮፓውያኑ ዓመት መጨረሻ 2.5 ሚሊዮን ሰዎች በረሃብ ሊሞቱ ይችላሉ የሚል ስጋት አላቸው።
ዓለም በቂ ባለማድረጉ ሱዳን ሙሉ በሙሉ በውድቀት ጎዳና ላይ ናት ሲሉ ኤግላንድ አስጠንቅቀዋል። አውሮፓ የስደተኞችን ቀውስ ለማስወገድ ከፈለገች በተለያዩ የዓለማችን ክፍሎች በርካታ ጥበቃና ሰላም ኢንቨስት ልታደርግ ይገባል ብለዋል። የዓለማችን ትልቁ አደገኛው ቀውስ ቢሆንም በገንዘብ ደረጃ አነስተኛ ድጋፍ የሚደረግበት ነው ብለዋል። የሱዳን እርስ በርስ ጦርነት በሺዎች የሚቆጠሩ ሰዎችን ቀጥፏል። በሱዳን የዘር ማጽዳትና የዘር ማጥፋት ወንጀሎች መፈጠሩን የመብት ተሟጋች ድርጅቶች እየገለጹ ይገኛሉ። የሰብአዊ ቀውሱ ከፍተኛ ቢሆንም በጦሩና በፈጥኖ ደራሽ ኃይሉ መካከል ግጭትን በዘላቂነት ለማቋጨት የተደረጉ ድርድሮች ፍሬ አልባ ሆነዋል። ጦርነቱ የሚቆመው እነዚህ የጦር አበጋዞች ውጊያውን በመቀጠላቸው ኪሳራ እንደሚደርስባቸው ሲሰማቸው ነው ሲሉ ኤግላንድ ገልጸዋል።